ሰላም ጤና ይስጥልኝ ክቡራትና ክቡራን ኢትዮ ቱዴይ ቤተሰቦች፣ በእያላችሁበት ሰላምና ጤና እየተመኘው የሰዓቱን መረጃ ይዤ ቀርብ ያለው። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ጥቂት የፖሊስ ኃይሎችን የመደብን ቢሆንም ታጣቂዎች ሲመጡ ሸሽተው መጥፋታቸው አሳዝኖናል ሲሉ አሻርሊ ሐሰን ገለጹ። ምርጫ 2013 ከመካሄዱ በፊት የሚቀድሙ ነገሮች አሉ የሚሉት ተቃዋሚ ፓርቲዎች፣ ጣና ሐይቅ ሞልቶ በዙሪያው ያሉት ከ12000 በላይ ነዋሪዎችን ለጉዳት አጋለጠ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ ሰብስክራይብ እንዲሁም የደውል ምልክቷን መጫኖን አይርሱ። አሁን ወደ ቀዳሚው መረጃ አልፋለሁ፣ አብረን እንቆይ። ጥቂት የፖሊስ ኃይሎችን የመደብን ቢሆንም ታጣቂዎቹ ሲመጡ ሸሽተው መጥፋታቸው አሳዝኖናል ሲሉ አሻርሊ ሐሰን ገለጹ። በቸልተኝነት ጥቃቱ እንዲፈጸም ባደረጉ የስራ ኃላፊዎች ላይ እርምጃ እንደሚወሰድም ጠቁመዋል። ከሰሞኑ የደረሰው ጥቃት ኢሰብአዊና መደገም የሌለበት እንደሆነ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻርሊ ሐሰን ተናገሩ። በጥቃቱ ማዘናቸውን የገለጹት ርዕሰ መስተዳደሩ ክልሉ ከጥቃቱ በፊት በደረሰው መረጃ በቡለን ወረዳ ኤጳር ቀበሌ ጥቂት የፖሊስ ኃይሎችን የመደበ ቢሆንም ታጣቂዎቹ ሲመጡ ሸሽተው መጥፋታቸው እንዳሳዘናቸውና ሙያው መገለጫ አለመሆኑን ተናግረዋል። በቀጣይ ህግ በማስከበር ተጎጂዎችን የመካስና የማቋቋም ስራ ይሰራልም ነው ርዕሰ መስተዳድሩ ያሉት። ከሰሞኑ ዜጎችን ለሞትና መፈናቀል የዳረገ ጥቃት በተፈጸመበት መተከል ዞን ቡለን ወረዳ ጉብኝት ያደረጉት ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው ጥቃት የተፈጸመባቸው ሰዎች የሚካሱት ወንጀሉን የፈጸሙና የተባበሩ አካላትን በቁጥጥር ስር በማዋል ነው ብለዋል። በጥቃቱ የተበታተኑ ቤተሰቦች በአጭር ጊዜ እንዲገናኙ፣ የተጎዱ ወገኖችም ሃይማኖታቸው በሚያዘው ልክ እንዲያርፉ መስራት ያስፈልጋልም ነው ያሉት። ከዕለት ምግብ ጀምሮ እስከ ዘላቂ ማቋቋም ድረስ ያሉ እገዛዎች በፍጥነት ተጠናክረው እንዲቀጥሉ ማስቻልና ወንጀሉን የፈጸሙና የተባበሩ አካላትንም በቁጥጥር ስር መዋል የቀጣይ አብይ ተግባራት መሆናቸውንም አቶ ደመቀ አስታውቋል። በተፈጸመው ወንጀል መንገድ የመራ የጠቆመ ያስፈጸመ የተጠቃሚዎችን ንብረት ያወደመ የዘረፈውን ሁሉ በዜጎች ጥበቃ ተሳትፎ ለህግ የማቅረብ ስራ ይጀመራል ስለማለታቸውም ነው አብመድ የዘገበው። ወንጀለኞቹ ስለሸሹ የሚቀሩ አይደሉም ያሉት ምክትል ጠቅላይ ሚኒስትሩ ጠንካራ መርማሪ ቡድን በማቋቋም በህግ መፋረድ የመንግስት የቀጣይ የቤት ስራ እንደሚሆንም ለተጎጂዎች ቃል ገብቷል። ጥፋቱ እንዲፈጸም ከላይ እስከታች ያሉ የመንግስት የስራ ኃላፊዎች ሚና ምን እንደነበር በጥልቀት ይመረመራል ያሉት ምክትል ጠቅላይ ሚኒስትሩ ኃላፊነታቸው ያልተወጡ በቸልተኝነትና በእንዝላልነት ጥቃቱ እንዲፈጸም ያደረጉ የስራ ኃላፊዎች ላይ ፍትህን ለመታደግ እርምጃ እንደሚወሰድም ገልጿል። የኢትዮጵያውያን አይን የሆነው የህዳሴው ግድብ ደህንነት ለማረጋገጥና ለዜጎች ሰላምና ተጠቃሚነት ዘላቂነት እንዲኖረው የአካባቢውን የጸጥታ ኃይል አደረጃጀት ለማሻሻል መከላከያ በቅርበት ይሰራልም ተብሏል። በጉብኝቱ የሰላም ሚኒስትሯን ሙፈሪያት ካሚልን ጨምሮ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ እና የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ተሳትፈዋል። ምርጫ 2013 ምርጫው ከመካሄዱ በፊት የሚቀድሙ ነገሮች አሉ የሚሉት ተቃዋሚ ፓርቲዎች፣ የህዝብ ተወካዮች ምክር ቤት ትናንት በጠራው አስቸኳይ ስብሰባ ላይ አስፈላጊው ጥንቃቄ ማድረግ ከተቻለ ስድስተኛው ዙር ሀገራዊ ምርጫ ሊካሄድ እንደሚችል የጤና ጥበቃ ሚኒስትሯ ባቀረቡት ሪፖርት ላይ ማስታወቃቸው ይታወቃል። የጤና ሚኒስትሯ ዶክተር ሊያ ታደሰ በሀገሪቱ ያለውን የኮሮና ቫይረስ ወረርሽኝ ሁኔታን በተመለከተ የመስሪያ ቤታቸው ግምገማ የህዝብ ተወካዮች ምክር ቤት ባቀረቡበት ጊዜ ነው ሀገራዊውን ምርጫ ለማካሄድ እንደሚቻል ያመለከቱት። ካለው የወረርሽኝ ስጋት አንጻር የኮሮና ቫይረስ መስፋፋትን ለመከላከል የሚያስችሉ እርምጃዎችን ከግምት ውስጥ የሚያስገባ ሁኔታ የምርጫ ስነ ምግብ ደንብና ማስፈጸሚያ መመሪያዎችን በማዘጋጀት ስድስተኛውን አጠቃላይ ምርጫ ማካሄድ እንደሚቻል ሚኒስትሩ አመልክቷል። ባለፈው ዓመት ሊካሄድ ታስቦ የነበረው ምርጫ በኮሮና ቫይረስ ስጋት ምክንያት ወደ ሌላ ጊዜ ሲተላለፍ በፖለቲካ ፓርቲዎች መካከል የተለያየ ሀሳብ ተንጸባርቆ ነበር። አንዳንዶቹ የምርጫውን መራዘም ውሳኔ ሲደግፉ፣ ሌሎች ደግሞ ተቃውመው ቅሬታ ሲያሰሙ ቆይተዋል። ለመሆኑ ተፎካካሪ ፓርቲዎች ምን አሉ? የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲና የመንግስት ፍላጎት በተ
በተለያየ ጊዜ ሊቀያየር እንደሚችል ገልጸው አሁን ደግሞ ፍላጎታቸው ምርጫ ማድረግ ነው ብለዋል። ፕሮፌሰር መራራ ከዚህ ቀደም ብሔራዊ መግባባት ላይ ሳይደረስ ምርጫው እንዴት ሊካሄድ ይችላል? ምንስ ጠቀሜታ ይዞ ይመጣል? የሚል ጥያቄ እንደነበራቸው አስታውሰው ይሁን እንጂ ምርጫው በኮሮና ቫይረስ ወረርሽኝ ምክንያት ሊዘገይ ይችላል። ከዚህ ቀደም ምርጫው እንዲራዘም የተደረገው የጤና ሚኒስቴር በሽታው አሳሳቢ መሆኑን በመግለጹ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ አሁን ላይ ጥንቃቄዎችን በማድረግ ምርጫውን ማካሄድ ይቻላል መባሉን በበጎ እንደሚመለከቱት ተናግረዋል። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር አቶ አረጋዊ በርሄ በበኩላቸው ምርጫ መካሄድ ይቻላል መባሉ ገና በመንግስትና በተወካዮች ምክር ቤት አለመጽደቁን ጠቅሰው ጤና ሚኒስትር ይህን ካለ ማንም ሰው ከባለሙያዎች ጥናትና እውቀት በበለጠ ሁኔታዎችን መገምገም ስለማይችል የእነርሱን ግምገማ መቀበል እንደሚገባ አመልክቷል። ተፎካካሪ ፓርቲዎች ከወረርሽኙ ጋር ተያይዞ ይህን ይበሉ እንጂ ባለው ፖለቲካዊ ሁኔታ ምርጫ ይካሄዳል መባሉን ጥያቄ ውስጥ ከተውታል። ፖለቲካዊ ጥያቄዎች እስኪመለሱ ድረስ ምርጫው መቆየት አለበት። ትዴፓ ዶክተር አረጋዊ በርሄ ሀገሪቷ ካለችበት ሁኔታ አንጻር ሰላማዊ፣ ዴሞክራሲያዊና ህዝቡ የሚቀበለው ተአማኒ ምርጫ ለማካሄድ የሚያስችል ሁኔታ አለ ወይ የሚለውን ጥያቄ መመለስ የግድ ነው ይላሉ። በርካታ ግጭቶች እየተከሰቱ ባለበት ወቅት የሰላምና የመረጋጋት ሁኔታ ጥያቄ ውስጥ መግባቱን የሚያነሱት ዶክተር አረጋዊ ከዚህም በተጨማሪ ዴሞክራሲያዊ ምርጫ ለማካሄድ ሁሉም ተቋሞች ዝግጁ መሆናቸውን ማረጋገጥ እንደሚያስፈልግም ተናግሯል። በእርሳቸው ፓርቲ ምልከታም ሁሉም ተቋሞች ያሉበት የዝግጅት ሁኔታ አጠያቂ ደረጃ ላይ እንደሚገኝ መገምገም ችለናል ብለዋል። ከመገናኛ ብዙሃን አንጻርም ምርጫውን ለሁሉም ተፎካካሪ ፓርቲዎች በእኩልነት መዘገብ ይችላሉ ወይ የሚለው ጥያቄ ግልጽ መልስ እንደሚያሻው ጠቅሷል። በመሆኑም እነዚህና መሰል ጥያቄዎች በቂ መልስ ስለማናይባቸው በቂ መልስ እስከሚያገኙ ድረስ ምርጫው መቆየት አለበት የሚል እምነት አለን ብለዋል። ምርጫ ማካሄድ የሚቻለውም የቅድመ ምርጫው ሁኔታ ሲመቻች እንደሆነ ጠቅሰው ስለዚህም ምርጫ መካሄድ አለበት የለበትም የሚል አቋም የሚኖራቸው ቅድመ ሁኔታዎችን ከግምት በማስገባት እንደሆነ ተናግረዋል። በፖለቲካ አስተሳሰባቸው ብቻ የታሰሩት ሊፈቱ ይገባል። አብን የአማራ ብሔራዊ ንቅናቄ ህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ምርጫውን ዴሞክራሲያዊና ፍትሐዊ እንዲሆን ሁሉም በጨዋታው ህግ ለመዳኘት በቅድሚያ መዘጋጀት አለበት በቀዳሚነት ጠቅሰዋል። በእኛ ሀገር ዴሞክራሲ ሆነ በአፍሪካ ዴሞክራሲ ተሞክሮ ምርጫን ተከትሎ የሚከሰቱ አደጋዎችን የሚፈጥረው ገዢ ፓርቲ ነው ያሉት አቶ ጣሂር የሚመጣውን ነገር በአግባቡ ለመቀበልና በምርጫው ሂደት ላይ ካፈናና የተፎካካሪ ፓርቲ አመራሮችን ከማሳደድ ተቆጥቦ ምርጫውን በነጻነትና በጥንቃቄ ማድረግ እንደሚጠበቅ ተናግረዋል። ከዚህም ባሻገር በፖለቲካ አስተሳሰባቸው ብቻ የታሰሩ ሰዎችን በአፋጣኝ አጣርቶ ነጻ ማድረግ እንደሚያስፈልግም ጠቁመዋል። ከሌላው ወገን የታሰረን አካል ሚዛን ለመጠበቅ የታሰሩ ሰዎች በአስቸኳይ ሊፈቱ ይገባል ብለዋል አቶ ጣሂር። በህግ አግባብ ወንጀል የሰሩና ያልሰሩ ሰዎችን በተጨባጭ ማስረጃ ለይቶ ውሳኔ ማሳለፍ እንደሚያስፈልግም አሳስበዋል። እነዚህ ጥያቄዎች ከተመለሱና ሁኔታዎች ከተመቻቹ ለምርጫው መካሄድ ዝግጁነት እንዳለ አመልካች መሆናቸውንም አቶ ጣሂር ተናግረዋል። ኦፌኮ ህዝቡ ሰላም የሚያገኘው ምርጫ ስለተካሄደ ብቻ አይደለም ብለዋል ፕሮፌሰር መራራ ጉዲና። ምርጫ ቦርዱ በራሱ ገለልተኛ ሆኖ ምርጫውን ያስፈጽማል ወይ በሚለው ላይ ጥያቄ እንደነበራቸው ይናገራሉ። ምርጫ ለማካሄድ ዝግጅት ሲደረግ ምርጫ ከመከናወኑ በፊትም መንግስት የሚያደርሰውን ጫና ማቆም አለበት። የዴሞክራሲያዊ ምህዳር መስፋት አለበት። በምርጫው መሳተፍ የሚፈልግ በምርጫ መሳተፍ አለበት። እስር መቆም አለበት ብለዋል። ምርጫ ቀልድ አይደለም። የሚሊዮኖች ዴሞክራሲያዊ መብት የሚረጋገጥበት ነው። ምርጫ እኮ በንጉሱም በደርግም በመለስ ዘመንም ሲካሄድ ነበር። ይህን ምርጫ ምን አዲስ ነገር ያደርገዋል ሲሉ በመጠየቅም ህዝቡ ሰላምና መልካም አስተዳደር የሚገኘውም ሆነ ህይወቱ የሚሻሻለው ምርጫ ስለተደረገ ብቻ አለመሆኑንም አንስተዋል። በመጨረሻም ጣና ሐይቅ ሞልቶ በዙሪያው ያሉ ከ12000 በላይ ነዋሪዎችን ለጉዳት አጋለጠ። ባለፈው ዓመት የክረምት ወራት በጣለው ከፍተኛ ዝናብ ምክንያት የጣና ሐይቅ ከመጠን በላይ በመሙላቱ ሐይቁ ዙሪያ
የሚገኙ የመኖሪያ አካባቢዎችን ጨምሮ ሰፊ ቦታ በውሃ ተጥለቅልቋል። የጣና ሐይቅ በየዓመቱ የክረምት ወራት ወቅት ዝናብ በሚጥልበት ጊዜ የሚሞላ ቢሆንም የዘንድሮ ግን መጠኑ በጣም ከፍተኛ እንደሆነና ምናልባትም ከ30 ዓመት ወዲህ ታይቶ በማይታወቅ ሁኔታ እንደሞላና ሰፊ ቦታን ማጥለቅለቁን ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ይናገራሉ። ቀሲስ ሙሉዬ ተገኘ ነዋሪነታቸው የጣና ሐይቅን ተጎራብቶ በሚገኘው በፎገራ ወረዳ ናበጋ ቀበሌ ነው። የስድስት ልጆች አባት የሆኑት ቄስ ሙሉዬ የጣና ሐይቅ ውሃ ሞልቶ ካፈናቀላቸው አርሶ አደሮች መካከል አንዱ ናቸው። እንደ እርሳቸው ገለጻ የሐይቁ ውሃ መስኩን አልፎ ቤታቸውን ስላጥለቀለቀው የቤተሰቦቻቸውን ሕይወት ለመታደግ መኖሪያቸውን ለቀው ወደ ሌላ ቦታ ለመሄድ ተገደዋል። በቤት ውስጥ ከነበራቸው ንብረት መካከል ለዕለት ምግብ የሚሆንና እንስሳትን ብቻ ይዘው ራቅ ብለው ወደሚገኙ ቤተሰቦቻቸው በመሄድ ተጠግተው እየኖሩ መሆናቸውን ገልጿል። 4 ጥማድ መሬት እንዳላቸው የሚናገሩት ቄስ ሙሉዬ ቢያንስ 3 ጥማድ የሩዝ ማሳቸው ከጣና ሐይቅ ተገፍቶ በመጣው የእምቦጭ አረም ተሸፍኖ ከጥቅም ውጪ በመሆኑ በአሁኑ ብቻ ሳይሆን በቀጣይ ሕይወታቸው ላይ ከባድ ችግር እንደተደቀነ አመልክቷል። የውሃ ሙላቱ ያስከተለው ጉዳት ጊዜያዊ ብቻ ሳይሆን በቀጣይ ሕይወታችን የምንመራበትን አዝመራም አውድሞታል ይላሉ። ውድ የኢትዮ ቱዴይ ቤተሰቦች የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።